Fikir, eske mekabir. Derasi Adiss Alemayehu. Teraki wagayau negara. Fikir eske mekabir. መንገድ ለወንዙ ድልድይ ሳይሰራለት ከጎጃም ወደ አዲስ አበባ ከአዲስ አበባ ወደ ጎጃም የሚሄድ መንገደኛ ሁሉ ጓሃጽዮን ወይም ደጀንስኪ ድረስ ልክ የመከራ ትንቢት እንደተነገረበት ሰው ካሁናውን መከራው ደረሰብኝ ብሎ ልቡ እየፈራና እየራደ የሚያሽበት ቦታ ነበር። አባይ አንድ ሞት ብቻ አይደለም ብዙ ሞት ተሰብስቦ የሰፈረበት ብዙ ስቃይ ብዙ ጣር ተሰብስቦ የተፈረበት ቦታ ነበር። ባንድ አመት ውስጥ ያባይ ውሃ የሚወስደውን አዞ የሚበላውን ሽፍታ የሚገድለውን ጥባብ ነድፎት ወይም ወባ ሞት የሚሞተውን ተደብድቦ ወድቆ አውሬ የሚቀራመተውን ልብሱ የሚገፈፈውን ሀብቱ የሚዘረፈውን ይህን ሁሉ ሞት ይህን ሁሉ ጣር መከራው የደረሰበት ቤት መከራው የደረሰበት ቤተሰብ ይቆጥረዋል እንጂ ቆጥሮ የሚያክል ነው ሊል የሚችል የለም። አባይ ውስጥ ተሰብስቦ ከሰፈረው ሞትና ስቃይ የበለጠ ደግሞ ወሬው ያስፈራ ነበር። መከራ የደረሰበትን መከራ በመቶ አብዝቶ ያልደረሰበት በጉልበቱ በብልሃቱ ወይም በእግዜር ታምራት ባያመልጥ ኖሮ ሊደርስበት የነበረውን ራሱ ፈጥሮ ወዲያው የፈጠረውን በሺህ አብዝቶ ሲያወራ እንዲህ ያለው ወሬ እየተስፋፋ አባይን ልክ እንደ ገሃነብ የማያውቁት ሁሉ በወሬው ብቻ ይፈሩት ነበር። ስለዚህ ከጎጃም ወደ አዲስ አበባ ወይም ከዚህ አልፎ የሚሄዱ መንገደኞች ደጀን አፋፍ ላይ ሆነው አባይን ክረምት እንደሆነ በጉም በጋ እንደሆነ በጭጋግ ተሸፍኖ የሚታወቀውንም የማይታወቀውንም ሞትና ጣር ሁሉ በጉያው ሸሽጎ እንደ ሲኦል ንጉስ በሚያስፈራ ግርማ ከላይ ከታች ተጋድሞ ሲመለከቱት ልባቸው ሲሸበር ይቆይና ወዲያው ከጉሙ ወይም ከጭጋጉ በላይ አሻግረው ጓሃጽዮንን ሲያዩ እዚያ ከደረሱ ሞቱ ሁሉ ጣሩ ሁሉ ወደ ኋላቸው የሚቀር እንጂ ወደፊት የማይገጥማቸው ሆኖ ስለሚታያቸው ጓሃጽዮን በደህና የሚደርሱበትን ዘዴ ብቻ ማሰብ ማሰናዳት ይጀምራሉ። የጉዟቸው መጨረሻ ጓሃጽዮን እንደሆነ ሁሉ ምኞታቸው፣ ጸሎታቸው፣ መሰናዷቸው ሁሉ እዚያ ለመድረስ ይሆናል። ከዛ ወዲያ ያለው መንገድ እስከ አዲስ አበባ የሚሆን ወይም እስከ ኢትዮጵያ ዳርቻ ለጊዜው አይቆጠርም። እሱ ጓሃጽዮን ከተደረሰ በኋላ የሚመጣ ነው። እንዲሁም ከአዲስ አበባ ይሁን ከሌላ ሀገር ወደ ጎጃም የሚሄዱ መንገደኞች ጓሃጽዮን አፋፍ ላይ ሆነው አባይና ከዚያም አሻግረው ደጀንን ሲያዩ ስሜታቸው ደጀን ሆኖ አባይንና ጓሃጽዮንን እንደሚመለከቱት መንገደኞች ነው። ስለዚህ ጓሃጽዮንና ደጀን አባይን የሚሻገሩ ነጋዴዎችና ሌሎች መንገደኞች እዚያ ውስጥ የሚቆያቸውን ክፉ ነገር አንድ ላይ ለመግጠም የሚጠነቀቁባቸው የሚታጠቁባቸው በደህና እንዲሻገሩ እግዚአብሔርን የሚለምኑባቸው የሚናዘዙባቸው መሳፈሪያዎች ናቸው። አባይን ከተሻገሩትም በደህና የተሻገሩት የሚያርፉባቸው እግዚአብሔርን የሚያመሰግኑባቸው
በደና ያልተሻገሩት እግዚአብሔርንና አድላቸውን የሚወቅሱባቸው የሚያማርሩባቸው ሽፍታ ደብድቧቸው ወይም በሽታሟቸው የወጡት የሚያገግሙባቸው ወይም ሞተው የሚቀበሩባቸው ቦታዎች ናቸው። አንድ ቀን እንደተለመደው አባይን ለመሻገር በርከት ያለ ብረት ያላቸው መንገደኞችና ሌሎች መንገደኞች እስኪጠራቀሙ ጓዜውን ሰፍረው ሲጠባበቅ የቆየው ሰው ሁሉ እንግዳት ላይ ከዚያ ተነስቶ ወደ አባይ ከወረደ በኋላ አንድ ወደ ጎጃም የሚሄዱ መነኩሴ ከአዲስ አበባ 3 ሳምንት ተጉዘው ጓዜውን ደረሱ። የአባይ መንገደኞች ከመነሳታቸው በፊት ቢደርሱም ኖሮ ያን ዕለት መንገዳቸውን ለመቀጠል ሐሳብ አልነበራቸውም። በትንሹ 2-3 ቀን ካላረፉ ከዚያም በኋላ በቅሎ የሚያከራያቸው ካላገኙ እንዲያደክሟቸው እንዲያግሮቻቸው እየተወላከፉ ይሸሹት በሚገባቸው እንቅፋትና ጋሬጣ ላይ የቆሙ እንዲያ ኃይላቸው በጭራሽ ጥሏቸው ሊሄድ ጫፉን ብቻ ይዘው እየተጠራሞቱ የአባይን በረሃ እስካቀበቱና ቁልቁለቱ ሊዘልቁ እንደማይችሉ ተረድተው እዚያ የሚያርፉበት ለማግኘት ነበር የሚቸኩሉ። መንገደኛው መነኩሴ ወፍራም ምርኩሳቸውን በሁለት እጃቸው ይዘው የከሳ ሰውነታቸው ያለውን ክብደት ሁሉ እዚያ ላይ አሳርፈው ትንሽ ቆም ብለው በአካባቢው ያሉትን ቤቶች ሁሉ ተመለከቱና ከሁሉም ለመንገዱ ቀረብ ወደምትለው ቤት ሄዱ። እዚያም አንድ እጃቸውን አስቀድመው መሬት አስይዘው በሱ እርዳታ በግድ ተጎትተው ሲቀመጡ እናቴ አሉ ድምጻቸውን ከፍ አድርገው በረዥሙ ተንፍሰው። የቤቱ መሬት ያን ረዥም እናቴ ሲሰሙ ከውስጥ ወደ በር ተጋሉና ወጥተው ቢመለከቱ አንድ ደበሎ የለበሱ የደበሎ ቆብ የደፉ እግሮቻቸው በቆዳ ተሸፍነው በጠፍር የተተበተቡ መነኩሴ ወፍራም ምርኩዛቸውን ባጠገባቸው አጋድመው እሳቸው ክርናቸውን መሬት ተክለው በእጃቸው ራሳቸውን ደግፈው ተጋድመው አዩ። መነኩሴው ጀርባቸውን ለበሩ ሰጥተው ስለተጋደሙ ከዚያ ፊታቸውን ለማየት አይቻልም ነበር። ስለዚህ የቤቱን መሬት ግፋኙን ወደ መንገደኛው ሄዱና እንዴት አደሩ አባቴ? ምን ይሻሉ? አሉ በደግ ፊት ፈገግ ብለው። ደህና ይስጥልኝ እመቴ። ወደ ጎጃም የሚሄድ የደከመኝ መንገደኛ ነኝ። እዚህ ሲሆን 2-3 ቀን ያለዚያም 1 ቀን የሚያሳርፈኝ ባገኝ በቅሎ ፈልጌ ተከራይቼ ለመሻገር አስቤ ነበር። እሱ ቤት ማረፊያ ይገኛል? እንደው አይደለም፣ ገንዘብ ከፍላለሁ አሉ አባ አፋቸው እየፈራ። እኔም የምኖረው እንግዳ እየተቀበልኩ ከዛ በማገኘው ስለሆነ እዚህ ቢያርፉ በጣም ደስ ይለኝ ነበር። ነገር ግን ለሱ አይመቾትምና ሌላ ቤት ቢፈልጉ ይሻላል። አይ ለኔስ ከዚህ ተነስተው 2 እርምጃ እንኳን ከመራመድ የማይሻልና የማይመች ነገር የለም። እኔም እኮ ድካሞን ስላየሁ ደና አርፈው በሚተኙበት ቤት ቢገቡ ይሻሉታል ብዬ ነው። እኔ ቤት በሽተኛ አለ። ለሊት አቅኖኝ አገላብጦኝ ሲል መብራት አብርቼ እሱን ተጠብቅ ነው ማድረግ። ስለዚህ እንቅልፍ አግኝተው አድሩም ብዬ ነው። እንዲያስ ከሆነ እውነት ሆነው ሌላ ቦታ ፈልጋለሁ። ብቻ አሁን ውሃ ቢሰጡኝና ትንሽ አርፌ ቆይቼ ብሄድ ይፈቅዱልኛል? አይ ምን አባቴ፣ የሚፈልጉትን ያህል ቆይተው ይረፉ። ቅራሪ ልስጦ? የለም ጥሩ ውሃ። ከዚያ ውሃ በኩባያ አምጥተው ለመነኩሴው ሰጥቷቸው ሲጠጡ የሚስማማ ቤት ካላገኙ ተመልሰው ይምጡ። አርፈው እንዲተኙ ብዬ ነው እንጂ ሌላው ቤት የሚገኘው መብልና መጠጥ እዚህም አለ። ገንዘቡን ከከፈሉ ምንም የሚቸግር ነገር የለም አሉ ባለቤቷ። እሺ እግዚአብሔር ይስጥልኝ አሉ አባ ውሃውን ጠጥተው ሲጨርሱ ቀና ብለው ያስተናጋጃቸውን ደግ ፊት እየተመለከቱ። መነኩሴው እዚያ በተጋደሙበት ብዙ ቆይተው ካረፉ በኋላ
ተነስተው በአቅራቢያው ያሉትን ቤቶች ሁሉ እየዞሩ ቢያዩ አንዳንዶቹ መሸሸኞች ተሰብስበው የሚያውቁባቸውና አዝማሪዎች የሚዘፍኑባቸው አንዳንዶቹም እንግዶች ቀድመው ገብተው የያዟቸው ሆነው ስላገኙዋቸው ሌሎቹም በጣም ርቀው ስለታዩዋቸው ሁሉንም ትተው መጀመሪያ ወደ አረፉባት ቤት ተመለሱ። ተመልሰው መጡ። አባቴ ምን ነው የሚስማማ ቤት አጡ? አሉ ባለቤቷ። ሁሉንም አየሁት ሶሻልኛል ብዬ መጣሁ። የኔ ቤት የሚሻል ከመሰለው ይምጡ ይግቡና እዚህ ይቀመጡ አሉ የቤቱን መሬት አንዲት ትንሽ መደብ ላይ የበጋ ጎዛ ጣል አደረጉና መንገደኛው መነኩሴ ከተቀመጡበት መደብ ፊት ለፊት ትንሽ ራቅ ብሎ በአንድ የጠፍር አልጋ ላይ በሽተኛው ፊቱን ወደ ግድግዳ አዙሮ ተከናንቦ ተኝቷል። አባ የቤቱን መሬት በሽተኛ አለና ረፍት አያገኙም ሲሏቸው በሽተኛው የሚያቃስት ወይም ከላይ የሚያቃትተው መስሏቸው ነበር። ነገር ግን እንዲያለ ማቃሰትና ከላይ መተንፈስ ከገቡም ጀምሮ ስላልሰሙ ሌላ ቤት ፍለጋ ሲዞሩ የደከሙት አጸጥታቸው። በሽተኛው ድምፁን አጥፍቶ ይቆይና ብሎ እንደሚያንጎራጉር ሁሉ በዝቅተኛ ድምፅ ካማለለ በኋላ ወዲያው አከታትሎ ዋ ይላል። ከዚያም ባለቤቷ ተጠንቅቀው ከራሱ ቀና ያደርጉና ትንሽ አጠጥተው ወደ ትራሱ ይመልሱታል። ቶሎ ቶሎ ውሃ የሚጠማውን ያክል ብዙ አይጠቃም። ምን ሆናቸው? አሉ አባ። ባለቤቷ ለበሽተኛው የሚጨነቁትን ጭንቀትና የሚጠነቀቁትን ጥንቃቄ ሲመለከቱ ቆይተው ልጃቸው ወይም የሚወዱት የቅርብ ዘመዳቸው ሳይሆን አይቀርም ብለው ገምተው እዚህ አምጥተው እስኪ ጥሉልኝ ድረስ ማይቸውም አላውቀ የእግዜር መንገደኛ ነው። እንዲያው ማያውቋቸውም መንገደኛ ነው እንዲህ እንደ እናት ተጨንቀው የሚያስታመሙ? አሉ መነኩሴው በጣም ተገርመው። ለጽድቅም ለጥቅምም ብዬ ነው እንጂ ዋቅስ አላውቀውም። እንዴት? እዚህ አምጥተው የጣሉልኝ ነጋዴዎች 10 ብር አዋጥተው ለእኛም ለአንቺም ለነፍሳችን ይሆናልና አደራሽ አስታመሽ አድኝው ብለው ጥለውልኝ ስለሄዱ ከአንድ ወገን ገንዘቡ ትንሽ ባለመሆኑ ለገንዘቡ ስል፣ ከሌላ ወገን ደግሞ የእሱ ሁኔታ ስላሳዘነኝ ይኸው ከ15 ቀን በላይ ሆነ ሌላ እንግዳ አልቀበል ብቻ ወዲያ ወዲህ እንኳ አለል እንዲህ እንደሚያወኝ ቀን ከሌት እሱንም ቀና ጋደም እያደረግኩ ነኝ። እስከ ትናንት ድረስ ትንሽ እህል ይቀምስ ነበር። ከትናንት ማታ ጀምሮ ግን እህሉን ጨርሶ ትቶ ውሃ ብቻ የለኝ ይላል። ውሃውንም ቢሆን ቶሎ ቶሎ ስጡኝ ይላል እንጂ ሲሰጡት አንድ ጊዜ ጥሙን ቆርጦ አይጠጣም። አሁንስ እንጃ ድካሜ ሁሉ ከንቱ ሊሆን ነው መሰለኝ። ለመሆኑ በሽታቸው ምንድን ነው? አባይ በረሃ ውስጥ ሽፍታ ደብድቦ ጥሎት እዚያ በደምና በዝናብ ተነክሮ እንደወደቀ ወደ አዲስ አበባ የሚሄዱ ነጋዴዎች ደርሰው ወዲህ አመጡት። እሳቸው የት ሀገር ሰው ይሆኑ? የጎጃም ሰው ነው። አዲስ አበባ ቆይቶ ወደ ሀገሩ ሲመለስ እግዚአብሔር የአባይን መቅሰፍት አዘዘበት። ዋልጅን ከምበላ አርገኝ ይህን መሳይ ወጣት አሉ ባለቤቷ እንባቸው ጨርሳስ ብሎ። የት ጎጃም ይሆኑ ይሆን? እሱን እንኳ አልጠየቅኩትም። እስቲ ትንሽ ቢሻለውን ጠይቀዋለን። እስከ ትናንት አንዳንድ ጊዜ ደህና ይናገር ነበር። እሱስ የት ጎጃም ነው አባቴ? አይ ልደቴ እንኳ ትግሬ ነው፣ ወላጆችም ትግሬ ነው ያሉ። እኔ ግን ለትምህርት ወደ ጎጃም ሄጄ ሞጣም ደብረ ወርቅም ዲማም ቆይቻለሁ። አሁን ወደ ሞጣ መመለሴ ነው። ትግሬ ስለሆኑ ነዋ በልጅነቱ የመለኮሱ። እንዴት? በልጅነቱ የሚመነኩሰው ሁሉ ትግሬ ነው? አይ በዚህ ሲያልፉ ከምናያቸው ወጣት መነኩሴዎች ሀገራቸውን ስንጠይቃቸው የሚበዙት ትግሮች ነን ይሉናል። ስለዚህ ነው
ወዲያውም እኮ ትግሬ በልጅነት የሚመለኩስበት አገር ቢሆን ያስመሰግነዋል የሃይማኖተኛ አገር ያስመሰግነዋል እንጂ አስነውረው አሉ ባለቤቷ መነኩሴው የተቀየሙ መስሏቸው እሱ እነት ሆኖ አሉ አባ አንገታቸውን ደፋ አድርገው ስሞስ ማን ይባላል እስኪ እሱን ስራ ቀምቼ ላናዝሁ እንጂ አሉ የቤቱ መቤት ትንሽ እንደመሳቀ ብለው ጥሩ ነው እንጂ መታወቅ ምን ከባት አለው አባ አለም ለምኔ ይባላለሁ አባ አለም ለምኔ እውነተኛ መነኩሴ ስም ነው የኔ የሽመቤት ዘውዴ ይባላለሁ ከጎንደር መጥቼ እዚህ ብዙ አመት ስለተቀመጥኩ ሀገሬ ረስቼዋለሁ አዎ ሀገሬ የሚኖርበት ነው እኔም ብዙ የኖርኩ ጎጃም ስለሆነ ከትግሬ ይልቅ ሀገሬ የሚመስለኝ ጎጃም ነው እስቲ አባቴ ምንም ቢደክመው እንደ አንድ ነገር ልለምኑ ምን ስለ ድካሜ አይስኩ አሁን በጣም ተሽሎኛል እንበሽተኛ ዋያል እንደሆነ እንዲሰጡልኝ ነው እኔ አንድ ጊዜ ሮጥ ብዬ እገበዙ ቤት ደርሼ መጣለሁ ልቡ ሲባባ ጊዜ ነው መሰለኝ አቅሩብኝ እያለ መለመን ከጀመረ 3 4 ቀን ስለሆነ ድንገት የሚሆነው አይታወቅምና የፈለገው እንዲፈጸምለት አደራ ብያቸው ልምጣ የቤቱም መቤት በክራይ የሚያስታምሙትን በሽተኛ እንዲያቆርቡላቸው ገበዙን ለመለመን ወጣው ሲሮጡ አባ አለም ለምኔ ደግነታቸውን እያደነቁ ካይናቸው እስኪጠፉ ድረስ ሲመለከቷቸው ቆይተው ከዚያ አይኖቻቸውን መለስ አደረጉና ጀርባውን ለሳቸው ሰጥቶ ተከናንቦ በተኛው በሽተኛ ላይ ተክለው ይመለከቱ ጀመር። ያን የማይንቀሳቀስና ድምፁን አጥፍቶ ፊታቸው የተጋደመ በሽተኛ ትኩር ብለው በተመለከቱ መጠን ስለሱ ወይዘሮ የሽመቤት ያሉት ሁሉና ከሱ ጋር ሊያያዝ የሚችለው ልጅ ልዩ ሐሳብ ተሰብስቦ አንድ ላይ መጥቶ እንደ ባለጌዎች ሸንጎ ራሳቸው ውስጥ ይንጫጫባቸው ጀመር። ከዚያ ጆሮቻቸው እንደ ተከፈቱ ከአካባቢያቸው የሚመጣውን ድምፅ መስማት ትተው እዝነ ህሊናቸው በራሳቸው ውስጥ የሚንጫጫውን ሐሳብ መስማት ጀመረ። አይኖቻቸው ፍጥጥ ብለው በተተከሉበት ቦታ እንዳሉ ማየታቸውን ትተው አይነ ህሊናቸው ከ15 ቀን በፊት ያ ሰውዬ የነበረበትን ሁኔታና ከዚያም አባይ በረሃ ተከትሎት ወርዶ ሽፍቶች ከበው ሲደበድቡት ይመለከት ጀመር። የጎጃም ሰው ነው። አዲስ አበባ ቆይቶ ሲመለስ እግዚአብሔር አባይን መቅሰፍት አዘዘበት። ወልጄን ከምበል ያርገኝ ይህን የመሰለ ወጣት በደምና መዝናብ ተነክሮ ወድቆ ተገኘ። ትንሽ ትንሽ ሊቀምስ ነበር አሁን ጨርሶቶ። አሁንስ እንጃ ድካሜ ሁሉ ከንቱ ሊሆን ነው መሰለኝ። ልቡ ሲባባ ጊዜ አቅሩብኝ አለ። ይህና ይህን የመሳሰለ ልዩ ልዩ ድምፅ አንዱ ከአንዱ ከዚያ ሌላው ደግሞ ከዚያ ሌላው የበለጠ ለመደመጥ እንደሚፎካከር ሁሉ እየጮኸ ሲንጫጫባቸው ጆሯቸው ተነቆረ፣ ራሳቸውን አመማቸው። ከዚያ ሰውየውን ማየት ጀመሩ። አንድ ብቻ አይደለም፣ ልዩ ልዩ መልክ፣ ልዩ ልዩ ቁመት፣ ልዩ ልዩ ክብደት ያላቸው ሰዎች እየተለዋወጡ ታዩዋቸው። መጀመሪያ ዘረግ ብሎ ወፈር ያለ ጠይም ሰው ታያቸው። ብቻ አይነ ህሊናቸው ብዙ አልተከተለውም። ስለዚህ እሱ ሲያልፍ ዘረግ ብሎ ቀጠም ያለ ቀይ ሰው ብቅ አለ። እሱንም አይነ ህሊናቸው አልተከተለውም። ወዲያው አጠር ወፈር ያለ ወደ ጥቁርነቱ የሚያደላ ሰው ተተካ። የለም፣ እሱም ላይ አይነ ህሊናቸው ብዙ አርፎ አልቆየም። ከዚያ ትንሽ አጠር ወዲያውም ቀጠን ያለ ቀይ ጠጉረ ላዛ ትንሽ ፊቱን ቅር ያለው የሚመስል ወጣት መጣ። እሱ ላይ አይነ ህሊናቸው አረፈ። አሳባቸው ከሱ በኋላ ደግሞ ሌላ ወጣት መጣ። አይነ ህሊናቸው ግን ኋላ የመጣውን ትንሽ አየት አድርጎ ፊት ወዳረፈበት ተመለሰ። ልባቸው ያ መከራ በዚያ ወጣት ላይ እንዲደርስ ስላልፈለገ ከሱ በፊት ያለፉትንም
አዲሶቹንም ይያዘው ወጣመጣ አይነህሊናቸው ግን ሁሉንም እንዲ ብሎ እሱም ብቻ በየሄደበት ይከተል ጀመር። አዲስ አበባ ሄዶ ከተነሳበት ቦታ ተከትሎ እስከ ጓዲዮን መጥቶ ነጋዴዎች መደብር ሰፈረ። ከዚያ ነጋዴዎች ብዙ ሰው ካልተጠራቀመ አንነሳም ስላሉ ያ ወጣት ምንም ቢሆን በመንገድ ሰው አላጣም ብሎ ብቻውን ወደ አባይ ሲወርድ አብሮት ወረደ። እዚያ አንድ መጥፎ ቦታ ላይ አራት ናቸው አምስት ሽፍቶች እንዲያ ያለ ነጠላ መንገደኛ ሲያጋጥማቸው አደጋ ለመጣል እንዲመቻቸው መንገዱን መሃል አድርገው ድንጋዩንም ዛፉንም በየፊታቸው ጋርደው ይጠብቁ ነበር። ወጣቱ እዛ መጥፎ ቦታ ሲደርስ በቅርብ የነበረው ሽፍታ ራሱን ለመምታት ያነዘረው ዱላ ራሱን ስቶ ትከሻው ላይ ስላረፈ የመጀመሪያው ዱላ አስደነገጠው እንጂ አላሸነፈው። ከዚያ ወጣቱና ሽፍታው ግብለ ግብ ሲገጥሙ ሌሎች ሽፍቶች ከያሉበት ተሰብስበው ከጓደኛቸው ጋር እንደተያያዘ አንዱ ግንባሩን ሌላው ማጅራቱን ሌላው ወገቡን በዱላ ይደበድቡት ጀመር። ሆኖም በጦርነት ወይስ በጩቤ ወቅተውት ሲወርቅ ድረስ ይታገል ነበር። ወደ አሲዘን ንግደረው አለከሽፍቶቹ አንዱ ላኬ ያው የሞተ ያክል ነው አሁን ባይሞት ትንሽ ቆይቶ ይሞታል ይልቀያዘውን ቶሎ እንውሰድና ሰው ሳይደርስ እንሂድ አለ ሌላው። ከዚያ ያገኙትን በርበረው ወስደው እሱን እዚያ በደም ይዋኘ ጥለውት ሄዱ። አባ አለምለምኔ ባሳባቸው ፈጥረው ፊታቸው ከተጋደመው በሽተኛ ጋር ያዋሉት ወጣት ከሽፍቶች ጋር ሲታገል አብረው ሲታገሉ ሲደበደብ አብረው ሲደበደቡ ቆይተው ተወቅቱ ሲወድቅ ልክሳቸው እንደተወቁ አሟቸው አሉ። እንዲያ ጭንቅ ላይ ሳሉ እንዲያ ከገሃነብ በሚያስፈራ ቅዠት ውስጥ ሆነው ከዚያ የሚወጡበት አጥተው ሲሰቀዩ ዋሃ አለ በሽተኛው በደካማ ድምፅ። ወዲያው ያ ሲያደነቁራቸው የነበረ የሀሳብ ጫጫታ ዝም አለ። ያ ሲያስጨንቃቸው የነበረ ቅዠት ከፊታቸው ጠፋ። አሁን ያን መከራ የተቀበለው ሰው በሀሳብ አይደለም በገሃድ በአካል ያዩት ነው። በአይነ ህሊና ያዩት በአካል የሚያዩት የሆነ እንደሆነ ምን ሊወጣቸው ነው? አይ መከራዬ ምን ልሆን ይሆን? እባክህ በርታ ልብህ እባክህ ታጠቅ አሉ እየተንቀጠቀጡ ውሃውን ለመቅዳት ሲሄዱ። የምን መበርታት የምን መታጠቅ? ልባቸው በመበርታት ፈንታ እንዲያውም ካለበት ቦታ ወጥቶ ለመብረር እንደፈለገ ሁሉ በደረታቸው ውስጥ ይንገፈገፍ ጀመረ። ጉልበታቸው ከአቅሙ በላይ ሸክም እንደጫኑት ሁሉ ይብረከረክ ጀመር። አንጀታቸው ወራሪ እንደገባው ይደበላለቅ ይንጫጫ ጀመር። እንዲያ የሆኑ ውሃ በኩባያ ይዘው በሽተኛው ፊቱን ባዞረበት በግድግዳው በኩል ዞሩ። ክንንቡ ከኋላ በኩል መጥቶ እስከ ግንባሩ ስለሆነ ከግድግዳው ወገን ፊቱ ደህና ሆኖ ይታያል። ግንባሩ ከዳር እስከ ዳር አግድም የተፈነከተው ቁስሉ ደርቆ ጥቁር ቅርፍት ይዟል። ፊቱም እንዲሁ ሽፍቶች የደበደቡት ከሽፍቶች ጋር ሲታገለ ጫካ የላጠው ሲወድቅ ድንጋይ ወይም ደረቅ መሬት የጋጠው ቁስሉ ደርቆ ጥቁር ቅርፍት ይዟል። ከንፈሮቹና የተገደኑ አይኖቹ ብቻ በጥቁር ቅርፍት አልተሸፈኑም። የበሽተኛው ፊት እንዲያ ክፍል ብሎ ወዲያው ከትኩሳት የተነሳ ላቡ እየተንጠፈጠፈ ሁሉንም አንድ ላይ አድርጎ ሲመለከቱት በፍም የሚጠበስ ያረረ ስጋ እንጂ የሰው ፊት አይመስልም። ያን በሽተኛ ድሮ የሚያውቀው ሰው ያን ዕለት እንዲያ ርር ብሎ እንዲያ ከስሎ ሲያየው
እንኳንስ እንዲሁ ሊለየው እኔ ነኝ ብሎ ምሎ ቢነግረውም ማመኑ ባስቸገረው ማን አንተ በዛብህ እባክህ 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 ሌላውን አሉ አባ ገና በሽተኛውን ሲያዩ በኩባያ ያዙትን ውሃ ጥለው እየተንቀጠቀጡ